ሰላም የተወደዳችሁ የማርሺል ቲቪ ቤተሰቦች እንዴት አላችሁ? ይህ በየሳምንቱ በዚህ ሰዓት እያዘጋጀን እናቀርብላችሁን ሳምንታዊ ስንዘምር የተሰኘ ፕሮግራማችንን ጀምረናል። ዛሬም እንደተለየው እንግዲህ ልዩ እንግዳ ጋብዤላችኋለሁ። በቤተ ክርስቲያን አገልግሎት ከ50 ዓመት በላይ ያገለገሉ አባት ዛሬ ከኔ ጋር ቆይታ ያደርጋሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ጊዜ። Ta-da-ri-ur-ru-a-ver-ta-i-ya-mo-la-ya-v-so-a-da-ne-y
እሺ ተመልካቾቻችን እንግዲህ የመጀመሪያው አምልኳችንን የተከታተላችሁትን ይመስል ነበር። አሁንም ከእንግዲህ ጋር ጥሩ ቆይታ ይኖረናል። በድጋሚ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ጊዜ። እንኳን ደህና መጡ። እግዚአብሔር ይመስገን። እንኳን ደህና ቆያችሁን። በጣም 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 ደስ ብሎኛል። እንግዲህ ዛሬ ከረጅም ጊዜ ዛሬ እንግዲህ በአካል ሳይወት ለሁለተኛ ጊዜ ነው እና በጣም ደስ ብሎኛል። በጣም አመሰግናለሁ። እስቲ ለመግቢያ እንዲሆነን የልጅነት ጊዜዎትን እንዴት እንዳሳለፉ ወደ ጌታ በስንት አመቶት እንደመጡና እስቲ ከልጅነት ጊዜው ጋር ተያይዞ ያለውን ነገር ያጫውቱ። በልጅነቴ ያው እንደማንኛውም የከተማ ልጅ በየተራገጠን አድገናል። ተማሪ ነበርኩኝ። የምኖረው ወደ ከተራ ሁለት አካባቢ አንዳንድ ጊዜ ከተራ ሁለት አንዳንድ ጊዜ ደግሞ ወደ አራተኛ ክፍለ ጦር አካባቢ አያቴና ከቤተሰቦቼ ጋር እየተዘዋወርኩ ነበር የምኖረው። ክርስትና ህይወት ማለት ምን ማለት እንደሆነ ምንም አውቀው ነገር አልነበረም። ሚሽነሪዎች እንደነበሩ አውቃለሁ፣ ግን እነሱ እንደ ክርስቲያን አልቆጥራቸውም ነበር። የሀገር በዝባዦች አድርጌ ነበር የምቆጥረው። በ1960ዎቹ መጨረሻ አካባቢ ነው እንግዲህ ወደ ጌታ የመጣሁት በዛን ጊዜ። ስለዚህ በትምህርት ቤትም ያው እንደ ሌሎቹ መሬት ላራሹ እያልን ድንጋይ እየወረወርን ነበር እንትን የምንለው። ሃይማኖት የሚባል ነገር እንትንም አልነበረኝ፣ ግን ሃይማኖት ነበረኝ። ሃይማኖቱ ግን እግዚአብሔር ሳይሆን ትምህርት ነበር። ለእኔ ትምህርት ላይ ነበር ብዙ ነገሮችን የማጠነጥነው። ክርስትና ምን እንደሆነ የገባኝ ከተለወጥኩ በኋላ ነው። ስለወጥ ምን እንደሆንኩ አልገባኝም ነበር፣ ግን መወዳቸውን ስጠላ አገኝ ነበር እና በኋላ ሰዎችን መጠየቅ ነበረብኝ ምንድን ይሄ ነገር ስል ነው የገባኝ። እና ስለዚህ እግዚአብሔር ይመስገን፣ ያው እግዚአብሔር በራሱ መንገድ ነው ሰዎችን የሚጠራው። መልካም አልነበረም፣ ብዙ ልማዶች ባይኖርኝም እግዚአብሔር መንግስት በጣም በጣም የራቅኩ ነበርኩ። እግዚአብሔር ግን በምሕረቱ ጠርቶኛል። እንግዲህ እግዚአብሔር ይመስገን ጌታን ካገኘው በኋላ ያ ሁሉ ተለውጧል እና ያለፈው ድሮ በምታወቅበት መታወቅ ቀረ እና በልዩ መንገድ መሄድ ጀመርን። ቀላል አልነበረም፣ ግን እግዚአብሔር ይመስገን ደስ ይላል። ወደ ጌታ የመጡበትስ አጋጣሚ ምን እንደነበር ያስታውሱታል? ጌታን ያገኘሁት እኔ ሰው ለእኔ መስክሮልኝ አይደለም፣ ዳይሬክትሊ ለእኔ ሰው መመስከር አይችልም ነበር የዛን ጊዜ። ጉልበተኛ ወጣትም በሆን 17 ዓመት ልኝ እንደዚህ ነበርኩ። በትንሽ ጉልበተኝነትም ያጠቃኝ ነበር፣ አውቃለሁ የሚልም አስተሳሰብ ያጠቃኝ ነበር። ትንሽ ቀለምም ይገባኝ ስለነበረ ሌላ ሁሉ ደደብ ይመስለኝ ነበር። ክርስትና የማምለጫ ካፓውት ይሉታል ፈረንጆች፣ የማምለጫ መንገድ ይመስለኝ ነበር እና ይህን በሆነ በዚህ ሁናቴ እያለሁኝ ነው እንግዲህ ጓደኛዬ ቤት ቁጭ ብዬ ለሌላ ሰው የሚመሰክር አንድ ወንድም ነበረ። የሚመሰክርላት ልጅ ቤት ውስጥ ቁጭ ብለን ለእሷ እሷ ታደምጣለች፣ እኔ ደግሞ ከሌላ ጋር እጫወታለሁኝ እና ለእሷ ይሄ ሰውን እንትን ብትል እኔ የመጨረሻ ምን ያህል እንደተማረም አላውቅም። ምናልባት ስንተኛ ክፍል እንደተማረም አላውቅም፣ ግን ማንበብ መጻፍ ይችላል። ትምህርት ቤት ፎርማል የሆነ ትምህርት ቤት ገብቶ መማሩን አላውቅም፣ ግን ይመሰክራል። በምስክርበት ጊዜ እኔ ምስክርነት አልለውም፣ ዝም ብሎ ነበር የሚያወራው የነበረው እና አንድ ጥያቄ ጠየቃት። ልጅቷን የጠየቃት ጥያቄ ጌታ ኢየሱስ ቢመጣ ምን ትመልሽለታለሽ የሚል ነበር። የዛን ጊዜ አንድ ኃይል በውስጤ ሲያልፍ አየሁት፣ ተሰማኝ።
ኃይለኛ በቃ እንደ መንቀጥቀጥ እኔ ዜና ማውራው ግን እቺ ጥልቃለች። ከዛ ተነስቼ ወጣሁ። ብቻ እንደ ብድ ነው ቤቱን ለቅቄ ወጣሁት። የተደናገጡ ሰዎች መንገድ ላይ የሆንኩኝ። እንግዲህ ስለ ጌታ መምጣት ቀርቶ ስለ ጌታ ማቀው ነገር የለም። ለምንድን ነው ይሄንን ስለ ጌታ መምጣት ስለማላቀው ነገር ሰው ሲናገር ለምንድን ነው የሚሰማኝ? የእግዚአብሔር መንፈስ ካልሆነ በስተቀር ምን መረዳት አለኝና ነው። ስለዚህ የርኩ እንትን ያልኩ በቃ ሰውነቴ ነፍሴ በጣም እንትን አለች እና መንገድ ላይ የርኩኝ አንድ ጥያቄ አንድ ነገር ጸለይኩኝ። ጸሎት እንድልበለው ምን እንድበለው አላቅም፣ ግን እግዚአብሔር ሆይ አልኩ አንተ ካለህ ይህን ሰውዬ የጠየቀኝን ጥያቄ መመለስ አልችልም፣ ችግር ውስጥ ነኝ ያለሁት አልኩ። ችግር ውስጥ ነኝ ያለሁት ከሌለህ ግን ግድ የለኝም አልኩ። ከሌለህ ግድ የለኝም፣ ካለህ ግን አንድ ነገር እንድታደርገኝ እፈልጋለሁ፣ ምክንያቱም ችግር ውስጥ ነው ያለሁት የሚል አልኩ። ይሄ ከትምህርት ቤት ወጥቼ አንደኛ ዓመት ኮሜርስ ነበርኩኝ። ከዛ ወጥቼ ወደ ቤቴ እየሄድኩ ነው ማለት ነው። እንግዲህ አርብ ባልሳሳት ኤፕሪል 21 ነው ቀኑ እና በ11 ሰዓት ተኩል ማለት ነው በእኛ ከትምህርት ቤት ወጥተን 11 ተኩል ይሆናል። ይህችን ጸለይኩ። ከዛ በኋላ የማስታውሰው እና እንትን ያልኩት እሁድ ዕለት ቤተ ክርስቲያናት ቁጭ ብዬ ነው የማስታውሰው። የት እንደነበርኩ ማውቀው ነገር የለም። ለዚህ ነው መጀመሪያ ያልኩት ምንድን ነው ለሰዎች ላይገባ ይችል ይሆናል፣ ግድ የለኝም እኔ ቢያምነኝ ባያምነኝ ግድ የለኝም። እግዚአብሔር የሰራው የሆነውን በህይወቴ ነው የምናገረው። እና ቤተ ክርስቲያን ውስጥ የሚያማችሁ ተነሱና ይጸልይላችሁ ሲባል ነው የሰማሁት። ዝም ብዬ ቆምኩ። ከዛ በኋላ ያው ሰውየው መጣ። በኋላ ማቀው ከበደ ወልደ ማርያም ይባላል፣ ዶክተር ከበደ። አሁን ከጌታ ጋር ነው ያለው። መጥቶ ምንድነው የሚያምህ ምናምን አለኝ። እኔ የሚያመኝ ነገር የለም ግን ነፍሴን ያማታል አልኩት። እና ትንሽ መቀልድም መሰለው። ለማንኛውም ጸለየልኝና ሄደ። ያኔ ተለወጥኩ ማለት ነው። ተለውጬ የሚቀጥለው ሰኞ ክላስ በሚሄድበት ጊዜ በክላስ መሀል መዝፈን፣ መጨፈር፣ መደነስ ምናምን ሁሉ ያሰላኝ እና በኋላ ሰዎች ጠየቁ ምንድን ነው ይሄ ነገር ብዬ እዛው ያሉትን ያገኘኋቸውን ስጠይቀው ተለውጠሃል አለ። ምን ነው መለወጥ? እንደዚህ እንደዚህ አሉኝ። ያቺ ጊዜ ያቺ ያላስታወስኳት ነገር አስቸገረችኝ፣ ለመረዳት አስቸገረችኝ። ስለዚህ ወድቄ ነበር ወይ ነገር ሆኜ ነበር ወይ በሚል የምኖርበት በአያቴ ጋ ስለነበረ የዛን ጊዜ እዛ ስጠይቅ እዛ ነው ያደግከው፣ ቤተሰቦቼ እዚህ አራተኛ ክፍለ ጦር አካባቢ ነበሩ፣ እዛ ነው ያደርከው አሉኝ። እዚህ መጥቼ ስጠይቃቸው እዛ ነው ያደርከው አሉኝ። ስለዚህ እስካሁን ማቀው ነገር የለም፣ እንዴት እንደሆነ ማቀው ነገር የለም። ግን ያው ተለወጥኩኝ፣ በጌታ ቤት ቀረው። እኔ አስቤበት ሰው ብዙ መስክሮልኝ ምናምን ብሎኝ ለማለ ጌታ የመጣሁት ጀስት አንድ ቃል እግዚአብሔር መንፈስ በአንድ ቃል ይለወጣል። እንደዚህ ነው የተለወጥኩት። በጣም የሚገርም ታሪክ ነው። እስቲ ከዛ በኋላ ስላለው ነገር እናውራ። እንግዲህ እንዳሉት በ17 አመቶት ነው ወደ ጌታ የመጡት። ወደ ዝማሬ አገልግሎት ውስጥ ሲገቡስ እንዴት ነበረ? ቀጥታ ወደ ሶሎ አገልግሎት ወደ ዝማሬው ነው የገቡት ወይስ ከኳይር ጋር ነው አገልግሎት የጀመሩበትስ? ወደ ዝማሬው አገልግሎት የመጡበትስ ሁኔታ እንዴት ነበር? እኛ በነበርንበት ጊዜ አማኝ ሁሉ ዘማሪ ነበር፣ ሁሉ ዘማሪ ነው። እና ቤተ ክርስቲያናችን ውስጥ ያ ሙሉ ወንጌል ነበረ የሄድኩትና ሙሉ ወንጌል ሄደው ብቻ መዝሙር አለኝ ብሎ ቆሙ መዘመር ነው። በተደጋጋሚ የሚዘምሩ አሉ።
አልፎ አልፎ ማለት ነው። ብዙም እንደዚህ መሳረም የለም ምንም የለም ቆሞ ብቻ ማለት ነው። ሁሉም እንደዚህ ይላል። እኔ መጀመሪያ መዝሙር እንተናልኩት አዋሳ የታም ተቀበልኩ በአራተኛው ኤፕሪል ተቀበየ ኦገስት ላይ አዋሳ ኮንፈረንስ ይደረግ ነበር አመታዊ ኮንፈረንስ እና እዛ ሄደን እዛ ትምህርት አስተማሩ መመስከር መፍራት የለብንም የሚል እና ሁላችንም መመስከር አለብን ያን ትምህርቱ የዛን ጊዜ ነበር እና ከዛ አዋሳ ውሃው ጋር ቁጭ ብዬ አንድ መዝሙር ጻፍኩኝ። ታፍራለህ ወይ የሚል ነው። ታፍራለህ ወይ ታፍራለሽ ወይ ታፍራላችሁ የሚል መዝሙር ጻፍኩኝ። የመጀመሪያ ነው ለኛ ለኃጢአተኞች ሲል ለተዋረደው በመስቀል ላይ ራቁቱን በተሰቀለው እናፍራለን ወይ ስለሱ መናገር እናፍራለን ወይ የሚል ነው። ሪኮርደር አልሆነም እሱ ግን መጀመሪያ መዝሙር ሰው ነበር። እዛ ዘመርኩኝ ያቺን ሶሎ ብቻ እዛ ቆሜ ዘመርኩ። ያው እንደማንኛው ሰው ግን በመመለስበት ጊዜ ቤተክርስቲያን ሲያው የባይብል ስተዲ እናረግ ነበር በየጊዜውና እዛ ላይ እንዘምራለን። አንድ ግሩፕ የሆነ ሰዎች ሆደው ቸርች በሚመጣበት ጊዜ እንሰባሰብና ዝም ብለን እንዘምራለን። የፈረንጆቹ የነበሩት ኤኒሜሽን እንትኖችን እንዘምራለን። ይሄ እንግዲህ ፎርማል በሆነ መንገድ አይደለም ሶሎ መዝሙር ሳይሆን ምብሩንት እና ከዛ ኮሜርስ ማር ስለነበረ ኮሜርሻል ስኩል ክለብ ካንዶ እንደሜ ጋራ ክለብ እንዲቋቋም አደረግን። የመጽሐፍ ቅዱስ ክበብ የሚባል ተከራከርንና አይፈቅድም ነበር እኛ ተከራከርን ለስፖርት ይፈቀዳል እንዴ ለሃይማኖት አይመለን ያን ኳየር እዛ ኳየራል ነው እኛ ራሳችንን ብለን ዩኒፎርም ለብሰን ሄደን እናገለግላለን የሚሉ እና ዩኒፎርማችን ለብሰን ሄደን ቤተክርስቲያን ውስጥ አላለም ወዘመረ ነበረ። ብዙ ታሪክ አለው እሱ ራሱ። እዛ ስናገለግል ያይ ሲያዩን ሰዎች ሲያዩን ቤተክርስቲያን ኦርጋናይዝ ስታደርግ ሙሉ ወንጌል ሀኳይርን ኦርጋናይዝ ስታደርግ እና ስታቀነባብር የዛን ጊዜ እዛ አለ ነውን ጠሩ እና ከዛ በኋላ እዛ በኳየር ገባን። ሶሎ ዘማሪ ሆኜ አላውቅም። አሁንም ሶሎ ዘማሪ ከመባል መጀመሪያ ዘማሪ የሚለውን ቃል ራሱ ወንድም ቢሉኝ ደስ ይለኛል። ዘማሪ የሚለው ምክንያቱም ፉልጊዜን ሰጥቼ የወጣው ሰው አይደለሁም እና ያ ክብር ላይ አስፈልገኝ ይችላል ላይ ገባኝ ይችላል እና ግን ዘምራለሁ። እንደ ማንኛውም ሁላችን እንደምንዘምረው ጌታ በሰጠን ዘምራለሁ። እና እዛ ኳየር ውስጥ ገባን። ከዛ በኋላ ያው ኳየሩ የሚጠብቀውን ስራ እየሰራን አንዳንድ ነገሮችንም እኔም ኢንትረስት ስለነበረኝ ጌታን ለመማር ስሞክር ትንሽ መቆርቆር ተማርኩ። አኮርዲዮን ትንሽ መቆርቆር ተማርኩ። እንደዚህ ያልኩኝ አለ አይደለም ጌታ ባስቻለኝ እንደዚህ ነው የገባሁት። በጣም ደስ ይላል። አሪፍ ነው። እንደው ምናልባት አሁን እርሱ ወደ ጌታ ወደ መጡበት ወደ ዝማሪ ማገልግሎት የመጡበት አመተ ምህረት መቼ ነበር? ጊዜው ለማወቅ ያለው ወደ ጌታ የመጣሁት በፈረንጆች 1969 ነው። 1969 ማለት ወደ 50 ምናምን አመት ማለት ነው። የሚገርም ነው። ከዛን ጊዜ ጀምሮ እስካሁን ድረስ ያው በቤተክርስቲያን በዝማሬው በዚሁ አገልግሎት ላይ ነው ያሉት። እና እንደው ማወቅ የምፈልገው ነገር በዛን ጊዜ አሁን የኛ ሀገር ላይ እዚህ በነበሩበት ጊዜ ላይ እንዴት ነበር ከስደቱ ጋር ተያይዞ ለመዘመር ለማገልገል ቤተክርስቲያን ጋር እንዴ ምቹ ነበር? እንዴት ነበር ያገለግሉ የነበረው? አገልግሎት ቀርቶ ክርስቲያን መሆን በጣም ከባድ ጊዜ ነበር እና ብዙ ዋጋ የሚያስከፍል በጊዜ ነበረ። ብዙ ዋጋ ይከፈሉ አሉ። እኔ ብዙ ከፈልኩ ማለት አልችልም ምክንያቱም ምንም ነገር አልደረሰብኝም እግዚአብሔር ይመስገን። ሌሎች ወንድሞቼ ግን በብዙ ነገር ያለፈዋል። ስራቸውን ያጣሉ፣ ከትምህርት ቤት የተባረሩ አሉ፣ የተደበደቡ አሉ፣ ከርቸሌ ተንትን ያሉ አሉ፣ የገቡ አሉ።
actually the whole church and gize ser bet takatto nebe the whole church እንዳለ ተሰብስቦ እኔ አንድ አጋጣሚ ሆኖ ጊታር እንደጫወትላችሁ ሰዎች ጠርቶኝ ሌላ ቦታ ሄጄ ከዛ ስመለስ እነሱ ስር ቤት ገብተዋል እንደዚህ ነው ያመለጥኩትና ብዙ ነገር ድርሷል በግልም የደረሰብንም አለ ግን እግዚአብሔር ይመስገን እግዚአብሔር ምንም በዛ ሁሉ ያንን ሁሉ መከራውን እንደ ወንጌል ማሰራጫ ነው ያደረገው ክርስቲያን ለገቡት ክርስቲያን ውስጥ ያሉት ሰዎች መስክረውላቸው ከዛ ይወጡ ሰዎች አገልጋዮች ሆኖ አሉ። አንዳንዶቻችን you know በግል አንዳንድ ነገሮችን ድሮቻችን ሲዘጉብን እግዚአብሔር ሌላ ድል ከፈተልን አለቀላል አልነበረም። መማኑ ላይ የሚደርሰው በተለይ ደግሞ በሙሉ ጊዜ በሚያገለግሉት ላይ የሚደርሰው መከራ በቀላል አልነበረም። በከተማ ውጪ ያሉ ከአዲስ አበባ ውጪ ያሉ ብዙ መከራ ደርሶባቸዋል። አዲስ አበባ የራሳችን አለ ግን እንደ ውጪዎቹ አይደለም ብዙ ዋጋ ከፍለዋል። እንደ መዘምራን አንድ ጊዜ ኢስታብሊሽ ካደረግን በኋላ በተለይ በኢትዮጵያ ሬዲዮ ተሰራጫን ጊዜ ኢትዮጵያ ሬዲዮ ተሰምቶ ማይታወቅም ነበረ። አንድ ጊዜ ሲሰራጭ ሰው ሲወደው እና ሰው መስማት ሲጀምር የዛን ጊዜ ራሳቸው አሳራጆቹም ራሳቸው እኛን ይጥሉን እንጂ መዝሙራችንን ይፈልጉ ይወዱ ነበር የሚያሳድሩን ነበሩ። እንትራችንን እኛን አይፈልጉንም መዝሙራችንን ማሪውን ግን ይፈልጋሉ። እና ለምሳሌ ቤተክርስቲያናችን ተዘግቶ ማንኛውም ቤተክርስቲያን ሰባኪዎቻችን ሄደው የማይሰብኩበት ጊዜ ነበር። ምክንያት አላቸው ሌጂቲሜት የሆነ ያን እንዳያደርጉ የሚያደርጋቸው ነገር ይኖራል። ምክንያቱም የሙሉ ወንጌል ቤተክርስቲያን ዛዊ የዛን ጊዜ ህጋዊ ስላልነበረች ህጋዊ ያልሆነ አስተናግዳችሁ ተብሎ ስደት ወደ እነሱ ላይ ሊመጣ ይችላል የሚል አስተሳሰብ ሊሆን ይችላል። ለእኛ ግን ከባድ ነበር ምክንያት የወንጌል አማኞቹን ለምን የሚለው ነገር ነበር። ቢሆንም ግን አንዳንዶች አስተግተውናል። የዛን ጊዜ እንደ መዝሙር እንደ መዘምራን እግዚአብሔር በሩን ከፍቶልን ስለነበረ በየስፍራው እየሄድና አገለግል ነበር። እና ነገር ግን እነዛ ስደቶች በሙሉ እግዚአብሔር ለመልካም ተጠቀመባቸው። በየቤተ ክርስቲያኑ እንድንበተን አደረገን። ቤተ ክርስቲያኑስ ደግሞ እግዚአብሔር የሰጠነን አገልግሎት እንድንሰጥ በር ከፈተልን። በዛም መነቃቂያ ሆነ አርግን እናስዋለን። እንግዲህ ሌሎች እናገሩ እኛ ሳንሆን ሌሎቹ ተከመን እንደሆነ አልተከመ እንደሆነ የኛ ዛነሱ መካከለ መግባት ሌሎች እናገሩ ግን እኛ ስንመለከት ምን ተስፋ እናረጋለን ሌሎች በረከት ሆነናል ይያስባለሁ። እና በዚህ ነው እንት ያለው ስደት ነበር መከራ ነበር። ጌታ ግን ከዛ በዛው የሚመጥን ጽናት ያንን የሚያሸንፍ ጉልበት ጌታ ሰጥቶን ነበር። በጣም ደስ ይላል። ወደ ጌታም ከመጡ በኋላ በዝማሪ አገልግሎት ውስጥም ሆነው የማን ዝማሪ እየሰሙ ነበር ያደጉት? ሞር ህይወቱ ላይ ተጽዕኖ የፈጠረውት ሰው ማን ነው? ቀደም እንዳልኩት እኔ ክርስትና የሚባል ነገር ምንም ነገር ስለማላውቅ መዝሙር የሚዘምሩትንም ሰዎች አላውቅም ነበር መዝሙሮቹንም አላውቅም ነበር። ስለዚህ ሪሊ ከዜሮ እንደጀመርኩ ነው ምንም የምቆጥረው። ግን ለመማር ፈቃደኛ ስለነበርኩ አላል ፈረንጆችም እንዴት እንደሚዘምሩ አላርልም። አንዳንድ ጊዜም ደግሞ ለምንድን ነው የፈረንጆች መዝሙር ብቻ የምንዘምረው ለምን የራሳችን ዜማ አይሆንም የሚለውን ነገር አሁን አንዳንዶቹ መዝሙሮች ከኛ ዘይማ የመጡበት ምክንያት የዛን ጊዜ ቀላል አልነበረም። ዘፈን ይመስላል ይባላል። ስለዚህ ያን ሁሉ መታገል ነበረብን። እና ግን ተጽዕኖ ያደረገብኝ ከፊቴ የምመለከታቸው መልካም ዘማሪዎች እንደነበሩ አስታውሳለሁኝ። ከጀመርኩ በኋላ ማለት ከገባሁ በኋላ ለምሳሌ ጸጋይ ካፕቲመር የሚባል ወንድማችን ነበረ አምላክ ለኛ ብሎ የሚዘምረው ወንድማችን ነበር። ሌሎችም በዘምራን ነበሩ በግሩፕ የሚዘምሩ ነበሩ። ያው ለተወሰነ ጊዜ ነበር የነበሩት።
አሁን እውራ ይባልም አሁን የሳን ጊዜ የእውራን መዘምራን የሚባል ነበር። የእውራን መዘምራን አይናቸው የታወረ እንደ ትምህርት ቤት ነበር። ከዛ ውስጥ የሆኑ መዝሙር ይዘምሩ ነበር። የተወሰነ መዝሙር ነው የተዘዋወሩ ማለት አይደለምና ይዘምሩ ነበር። እሱ በጣም ደስ ይሉ ነበር። ሌላ እንደ ቤተሰብም የሚዘምሩ ነበሩ። አራያ ቤተሰብ የሚባሉ ነበሩ። እንደ ቤተሰብ የሚዘምሩ ነበሩ። እና ግን የቤተክርስቲያን የከሌ ቤተክርስቲያን መዘምራን የሚባል አላጣ ነበር ይዛን ጊዜ። መጀመሪያ ማቀው ያው የሙሉ ወንጌል አማኞች ቤተክርስቲያን መዘምራን ሲባል ነው። እኔ ማቀው እንግዲህ ሰፈሬ ትንሽ ስለሆነች ላላውቅ እችላለሁ። ግን ሌላ የለም ማለት አይደለም። እኔ ግን አላውቅም ነበር እና ተጽዕኖ ያደረገው እኔ ከመዝሙሩ ይልቅ የሰዎች ህይወት በጣም ተጽዕኖ ያደርግብኝ ነበር። ሰዎች ህይወት እንደነሱ መሆን ፈልግ ነበር። በተለይ አላለም ሌላ ብዙ ነገር መስራት ሲችሉ ለጌታ ሲሉ ነገሮችን የተው ሰዎች በጣም የነኩኝ ነበር። እና እነዚህ ሰዎች የገባቸው ነገር አለ እኔ ከገባኝ በላይ የሚል ስለነበር ብዙ ጊዜ አገልጋዮች ቤት ሄድኩ ለማደር ሞክር ነበር። ምንድነው እንደዚህ የሚያስቀዳቸው የሚልና ብዙ ቅርበት ነበረኝ ከቤተክርስቲያን ከመሮች ከጀመሩት ጋር በጣም ቅርብ የሆነ ግንኙነት ነበር። በቃ እንደ ወንድማቸው ነበር የሚያዩኝ፣ እንደ ታናሽ ወንድማቸው ነበር የሚያዩኝና በጣም ተቅሞኛል። ብዙ ነገሮችን ወጣትነትም ስለነበረ ብዙ ፈተናም ስለነበረ መንፈሳዊ ብቻ አይደለም በስጋ ወጣትነትም እኮ የራሱ ፈተና አለ አይደለም። እሱን ለመቋቋም የረዳኝ ምንድነው መጠጥ ካሉ ጋራ አንዳንድ ጊዜ ይውላልሁና ስለዚህ በጣም ረድቶኛል። ያ በጣም ደስ ይላል። አሪፍ ነው። አንድ ነገር ሰማው ስለ እርሶ ስጠይቅ ከዚህ በፊት አንድ ሰው አንድ ነገር አጫወተኝና ከሞትም ያደናል የሚለው ዝማሬዎት ጃንሆይ ሰምተውት አስጠርተውት ነበረ የሚባል ነገር ሰማው። ምን ያህል እውነት ነው? እውነት ነው። እሱ እውነት ነው። የዛን ጊዜ የምስክርነት ፕሮግራም ነበረ በብስራተ ወንጌል ምንትን በሚሉ በዛ ፕሮግራም ላይ ምስክርነት እንድሰጥ እና እንድዘምር ተጠርቼ ብስራተ ወንጌል ሄጄ ኢንተርቪው ተደረገ ነበር እና ያንን ሰምተው ነው ማለት ነው። እንግዲህ እኔ ማቀው ነገር አልነበረም እና የዛን ጊዜ አየር መንገድ ስራ ነበረ እና ከአየር መንገድ ከስራ ተጠርቼ ትፈለጋለህ ተብዬ ያድኩ። ያው ስጠራ ያለመታሰብ መስሎኝ ነው የወጣሁት። ያው እንግዲህ ተሰናብቼ እንግዲህ እና የርኩት ግን የተጠራ የምትሄደው ቤተ መንግስት ነው ተባልኩኝ። ምራ ትንሽ ተጋባሁኝ እና ዝም ብዬ ሄድኩኝ። ገባው ጃኖ ይጠሩ እንትናሉኝ ያው አናገሩኝ። ለተወሰነ ጊዜ ጠየቁኝ፣ አንዳንድ ነገሮችን ጠየቁኝ። ምን አሉት እንደው የሚያስታውሱታል? አይ በደንብ አስታውሰዋለሁኝ። በመጀመሪያ የጠየቁኝ እንዴት እንደዚህ ሆንክ የሚል ነው ጥያቄ ነው። ማታ ያልከውን ትላንትና ማታ አሁን ነው እንግዲህ የተደረገው፣ ሰኞ ነው የተጠራው። ትላንትና ማታ ያልከውን ሰምተናል አይተናል፣ እንዴት እንደዚህ ሆንክ ነው። ከዛ በፊት እንዴት እንደዚህ ሆንክ ከማለታቸው በፊት የት ነው የተማርከው የሚለው ጥያቄ ጠየቁኝ። የት ነው የተማርከው ሲሉኝ ንግድ ስራ ትምህርት ቤት ነው አልኳቸው። ኮመርስ ነው የተማርኩት፣ እዛ ጨርሼ ነው ጨርሻለሁ አልኳቸው። የሚቀጥለው ምን እየሰራ ነው አሉኝ። አየር መንገድ እየሰራ ነው፣ አየር መንገድ ስራ ላይ ነኝ ያለሁት አልኳቸው። ከዛ ቀጥሎ ነው አሁን የጠየቁት እንዴት እንደዚህ ሆንክ፣ ምክንያቱም መንፈሳዊ ትምህርት ቤት ተማርኩም የመሰላቸው ይመስለኛል። እና እንዴት እንደዚህ ሆንክ በሚሉበት ጊዜ ያው የዛን ጊዜ ሁሉ መስካሪ ነው፣ ስለዚህ ትናገራለህ።
ጌታ ኢየሱስ ክርስቶስ ለወጠኝ እንደዚህ ነው እንደዚህ ነበርኩኝ ምናምን የሚለው ነገር ጀስት በጣም ተናገርኩም። ምክንያቱም ያ አነጋገራቸውና አቀራረባቸው በጣም ያባትነት ስለነበረ ገብቶኛል ለመልካም እንደሆነ። በጣም ተቸም ያረግ ነበር። ምክንያቱም ራቅ ብዬ ስለነበረ የነበርኩት ረባይ ሷይ ሹክር ባይ ፈያሉ በቃ አጠገባቸው እስከምደርስ ነው። አዎ ለነገሩ እኔ ከዛ በፊት አራት ጊዜ ቅርብ ያለሳቸው ጋር በትብርት ቅርብ ያለውና ስለዚህ ፋሚሊየር ነኝ ከሮቁ አላል ምን ሽልማት ስቀበል ምናምን እሱን አቆሉ። ግን ይሄ ፊት ለፊት እንትን ስትል ቢሯቸው ውስጥ በጣም እንትን ይላል እና ከዛ ነገርኳቸው እና ያስገርም ነገር አለኝ። አገራችን ኢትዮጵያ ባንት ይሄ ቃል በቃል ነው ነገር አገራችን ኢትዮጵያ እንዲመሩ ምንፈልገው አሉና ሁለት ቃል ተናገሩ። በጣም ልቤን የሚነካ የመጀመሪያው እግዚአብሔርን የሚፈራ አሉ። ሁለተኛ የተማረ ይሄ መጀመሪያ እግዚአብሔርን የሚፈራ የሚለው በቃ በጣም ነው እኔ የነካኝ ልቤን ነካኝ። ስለሆነ ከዛ ውጪ ሄደ ተመረህ ተመለሰ አገርን እንድታገለግላሉ እና ትዛዝ ወጣ። ዋው ትዛዝ ወጣ። ውጪ በማወጣበት ጊዜ ያው በመንተም በሚልበት ጊዜ አንተ ህግ ወጥ ቤተክርስቲያን ያለው ሃይማኖትን ይሄ ነው ካላል ካትሄድም አሉ። እኔም አልሄድም አሉ አልለውጥም አልኩኝ። ወንጌላዊነቱ እንደተው ነው ተፈልገው አድማው። ከዛ በኋላ ስኮላርሺፕ እንወስድባለን ወሰዱ አልኳቸው። ወሰዱ ቀረውኝ። ያው ግን እግዚአብሔር ታማኝ ስለሆነ ይሄንን በዘጉ በሁለተኛው አመት እኔን ለኔ ጌታ ስኮላርሺፕ ሰጥቶኝ ወደ አሜሪካ ሄድኩኝ። እኔን የከለከሉና የዘጉብኝ እስር ቤት ገቡ። ስለዚህ ያው ምንም ባገኙት አጋጣሚም ቢሆን ስለ አገልግሎቱም ስለ ህይወቱም ስለ ጌታ ስለ ኢየሱስም ለጃንሆይ ተናግረዋል ማለት ነው። ምንም ቆርጬም ነበር የሄድኩት አይደለም መጀመሪያ ለእንትን ለማለት አልነበረም። እና ስለዚህ ያንም እንትን በሚልበት ጊዜ ዋይ ናት ለምን አልናገርም ባክብሮት ኦፍ ኮርስ ባክብሮት ነው እንትን ያልኩት። ጌታ ኢየሱስ ክርስቶስ ለሁላችን ሞቷል። ያ የሞተልን ጌታ አግኝቶኛል እንደዚህ አልነበርኩም እና የሚለውን እሳቸው ምን አሉኝ ይህንን ስል እናውቃለን አለ። ሁለት ጊዜ እናውቃለን። ስለዚህ ከዛ በመውጣበት ጊዜ ስላሳቸው ያለኝ አሳስ ምክንያቱም ይውረድ እያልኩ ድንጋይ ጾረውር ነበር ከጥቂት አመት በፊት እና አሳስ የተለወጠ ማለቴ ነው። ግን ይሄ ነበረ እሳቸው ጋር ያለኝ ግንኙነት። ሚገርም ነው። ስለዚህ በዛን ዘመን ራሱ አንዳንዴ አሁንኛ ስናስብ ይሄ አሁን በነገሩኝ ዘመን ላይ አካባቢ በጣም ከባድ ተጽዕኖ እንዳለ በጣም ከባድ ስደት እንዳለ ምናምን ነው ምናስበው ምንሰማውም እና ስለ ጌታ ኢየሱስ አዳኝነት ያኔ መሳቸው ጋርም ራሱ ይሄ ወንጌል መኖሩ ማወቃቸው ራሱ በጣም ትልቅ ነገር ነው። በጣም ደስ ይላል። የገረመኝ ነገር ምንድነው የዛን ጊዜ በስርዓተ ወንጌልም ብዙ ሰዎች አያደምጡትም። ምክንያቱም በእነሱ ደረጃ ያሉ አያደምጡትም። ምክንያቱም በአዳም ልኮ ብለው ስለሚያስቡ ማለት ነው። አሁን ይህንን ሲሉ የጠየቁት ጥያቄ ምንድን ነው? እኚህ ሰው መልእክት ይከታተላሉ ማለት ነው። ይሰሙ ነበር ማለት ነው። ይሄ ራሱ የምንጠብቀው ነገር አልነበረም። እና ምናልባት እግዚአብሔር በእሳቸውም ውስጥ እየሰራ ያለ ነገር እንደነበረ ያመለክት ይመስለኛል። ያ ነገር በጣም ትልቅ ነገር ነው። በጣም ደስ ይላል። እንደው እስቲ ስለ ዝማሬ አገልግሎት እናንሳና በዝማሬ አገልግሎት በጣም ቻሌንጅ ነው ብለው
የሚያስቡት ነገር ምንድን ነው? የመጀመሪያው ጥያቄ እሱ ነው እና በዝማሪ አገልግሎት ከባዱ ቻሌንጅ እና እርሶ በነበሩበት አሁን እኛ ባለንበት ጊዜ ያለው የዝማሪ አገልግሎት የዝማሪ ተጽዕኖ ይለያያል እንደየጊዜው ማለት ነው እና በእናንተ ጊዜ በጣም ከባድ የነበረው ነገር ምንድን ነው? ያው ከስደቱ ሌላ ትልቁ ቻሌንጅ የነበረው ይሄን እንትን ምለው ምንድን ነው ለህይወት አደገኛ የሆነው ነገር የነበረው ምንድን ነው? ወጣትነት ነበር። ወጣትነት ምክንያቱም በዛ ጊዜ እኔ መፈራው የነበረው እኔ በግሌ መፈራው ልዩ ልዩ እያንዳንዱ ሰው የራሱ የሚፈራው ነገር አለ። እኔ መፈራው የነበረው ምንድን ነው? እንግዲህ 17 18 19 እና ከዛ ስራ ያዘን ስራ በምን ይዘበት ጊዜ እዛን ጊዜ ደግሞ እንደዘንድሮ አይደለም ጥሩ ወሮ ነው መታገኘው ከትምህርት ቤት ነው የሚወስዱ እና ሁለት አመት ሶስት አመት ቆይተ መኪና ተገዛል እና በቃ እንትን ነው አለ አይደለም በጣም ጥሩ ጊዜ ነበር እዛን ጊዜ ለአንዳንዶቻችን ለበለ ተማሩ ሰዎች እና የዛን ጊዜ እንግዲህ የወጣትነት አለ አካላዊ ፈተና አለ እንደ ወጣትነት ማለት ነው እንደ ኤንቫይሮንመንቱ የዛን ጊዜ ይሄ ኮሙኒስት አስተሳሰብ እንትን የሚልበት ነበር ስለዚህ በየስፍራው ያስተሳሰብም ጦርነት ነበር በየመስሪያ ቤቱ እንዳል ሰጠንክ እንደናንተ ፋራ እንደሆን ይያሉ ተሰብ ነገር አለ ከዛ በተረፈ መዘምራን በብዙ ነገር ሌላው መኑ ላይ ምናልባት ሌሎች አገልግሎቶች ላይ የሚደርሰው ነው አይነት ችግር አልደረሰብን ምክንያቱም ሰው ምንም እንኳን እናታችንን እንትን ቢልም መዝሙራችንን ይወድ ነበር ስለዚህ ያ ራሱ ትንሽ እንትን ይላል ጥሩ ነው ሱማን ነገር መዝሙራቸው ጥሩ ነው ግን እንደዚህ ነው የሚሉት አይደል ምንድነው ምክንያት አሁን ለምሳሌ መዝሙሩን ከተቀበሉ አንደው ነገሮችን ፐርሰናላይዝ የማድረግ ነገር ነው ያለው ወይስ ምንድነው መዝሙሩን ከወደዱት ምንድነው እናንተ እንዲጠሉ የሚያረጋቸው የነበረው ነገር መዝሙሩን የሚወዱት ሙዚቃ ስለሚወዱ ሙዚቃ ስለሚወዱ ነው ያንን እንትን ምፍ ቃሉን ይወዳሉ ማለት አይደለም ስለዚህ ሙዚቃዋን ስለሚወዱት ደሞ ተሰምቶ ማይታወቅም ነው ብዙ አዲስ ነው ስታይሉ ልዩ ነው ለየት ያለ ነው ስለዚህ በዛ ምክንያት ሙዚቃውን ይወዱታል ኮንቴንቱን ግን ውስጥ ያለውን ግን አገናዝቡትም ብዙዎች ኦፍ ኮርስ የሚያገናዝቡም አሉ ወደ ጌታም የመጡ ብዙዎች አሉ በዚህ ይመጣሉ እና የራስን እምነት የመከላከል አይነት ነው ይሄ ፎረን የውጭ ሃይማኖት ስለሆነ የኛን ሃይማኖት እንትልል የመጣ ብለው የመከላከል ነገር ነው የነበረው እና ስለዚህ ከራስ ሃይማኖትም የመነጨ ሌላውን ሪጀክት የሚያደርግ ሌላውን እንትን እንዳይል ወይ ለምሳሌ ከዛ እምነት ወደዚህ እንዳይመጣ የማድረግ ሁሉ የመከላከል ነገር ይመስለኛል የሚደረገው እንጂ ብዙ ነገር ይወራብን ነበር ሰው ወደኛ እንዳይመጣ ማለት ነው። መርማስኮ ዘግተው በር ዘግተው ይዳራሉ ክርስቶስ ከኛ ተወለደ ይላሉ ከሰማይ ፍራንክ ወረውሩና ጌታ መሬት ሲወርድ ጌታ ሰጠን ይላሉ ይለቅማሉ ኦኬ ክርስቶስ ተወለደ ምንለው ከሰው ተወለደ ብለን ነው የምናወራው ከኛ ተወለደ ብለን አናወራም ጌታ ፍራንክ ሰጠን በምንለበት ጊዜ ምን ማለታችን እንደሆነ አሁን ሰው ይገባዋል እነሱም የሚሉት ቃል ነው ግን እኛ በሚሆነበት ጊዜ ይተመዘዛል እኛ በምንጸልይበት ጊዜ እኛም ደግሞ አንዳንድ ጊዜ አላለ እንዳይረበሽ ስለል መብራት ደብዘዝ አርገን ምናምን ተንዳል ኦ ጨለማ ውስጥ ነው የሚያርጉት ስለዚህ ምክንያት ፈልገው እንትን ይሉ ነበር ይሄ ሁሉ መቼም የሰው ስራ ነው ብዬ አላስብም የጠላት ስራ ነው የሰይጣን ስራ ነው ብዬ አምናለሁና ስለዚህ ያናረጉ ነበር ግን ጊዜ እንትን እያለ በሚያርዱበት ጊዜ በውስጣቸው ግን ሰዎችን ሲያውቁ በውስጣቸው
አንድ ጊዜ ከሚያምን ሰው ጋር ትንሽ ከቆየ በኋላ ስለዛ ሰው ያለው አመለካከታቸው ይለወጥ ነበር። ጥሩ ሰው ነው ማለት ይጀምራሉ። አይሰርቅም የሚል ነገር አመ ሃይማኖቱን ግን አጣቀ ያረጋሉ። እንደዚህ ነበር አንተ በደርግም ጊዜ እንደዚህ ይባል ነበር አሉ። ለገዘብ ያጅነት ይፈልጋሉ፣ ሃይማኖቱ ግን አይፈልግም። ወነት ነው ይሄ ወነት ነው። በጣም ይገርመኝ ነገር ምናልባት እንደውም አሁን እስከ ቅርብ ጊዜ ወዲ አሁን እስከ ቅርብ ጊዜ ወዲ ነው እንጂ ተቀየረው ምናልባት የኛን ክርስትና ወይም ደግሞ ሄፔንት የሚባለውን ሃይማኖት ከገንዘብ ጋር የማገናኘት ገንዘብ ሰጥተው ነው እንትን የሚያደርጉት ሃይማኖትን የሚያስቀይሩት ምናምን ዋናው ወነቱን ክርስቶስ እንትተው አሁን ባሉት በጣም በእንትን ነገር ያያይዙታልና በጣም ይገርም ነው። ስለዚህ በእናንተም ጊዜ እንደውም በእናንተ በባሰ ነበር ቻሌንጅ ነበረው። አይ እዛን ጊዜ እኮ እንደውም አንድ እንትን ነገር ለምሳሌኛ እንግዲህ ሶሪ ካለውበት ቤተክርስቲያን ኤክስፒሪየንስ ነው መነግረና እኛ ቤተክርስቲያን ያው በኪራይ ነበር እንትን እንምለው እየተዋጣ መመን እያዋጣ ነው እንትን እንምለውና በጣም አገልጋዮቻችን የሚያገኙት 40 ብር ነበር በወር ፉል ታይም ሙሉ አገልጋይ አስተውሳለሁ። ከዛ በኋላ 70 ብር ተደረገላቸው። ያ ነው በቃ ልጆች አሉ ተምተናል እንደዚህ እና ሄዶ የሚያገለግል የሚሄድበት ትራንስፖርቱን ሁሉ የሚከፍለው እሱ እንደዚህ ያለው እሱ ነው የምንኖረው። እና የዛን ጊዜ እርዳታ አንድ ጊዜ ከውጭ መጣ አስተውሳለሁ 5000 ብር የሚል ይመስለኛል $5000 ማለት ነው ስጦታ $5000 ይዛግት እና ቤተክርስቲያን የማይመጣበት ጊዜ ከውጪ ስለሚመጣል ብር ስለሚመጣላቸው ነው ይሄን የሚያደርጉት ይሉናል ተብሎ ብሩ ተመለሰ። በችግር እንኖራለን እንጂ እንደዚህ አናጣው። ስለዚህ በተሻለ መጠን አላለ ምንም እስካሁን ድረስ ያው ሙሉ ወንጌል ለዚህ ነው እንትን የሌላት ምክንያቱም የሚያወሩብንን ወንጌልን እንትን ለማለት እንቅፋት ይሆንብናል ማለት ምንም ስህተት ሆኖ እኮ አይደለም። ሌሎችም ቢመጣና እንትን ቢል ደስ ይል ነበር። እና እንደዚህ ስለነበር ይወራ ነበር እንደዛ። አሁን ለየት ያለ ቻሌንጅ ያለ ይመስለኛል። አሁን ለየት ያለ ነው እና በደንብ የዘመኑ መዘምራን ምን አይነት ፈተናዎች እንዳሉባቸው በብዛት አላውቅም እዚህ ስለማልኖር። ነገር ግን አንዳንድ ነገሮች ሊሆኑ ይችላሉ ማለትቸው ነገሮች አሉ። ያው ወጣት አገልግሎት በሚሆንበት ጊዜ እኛ ምንፈተንበት የነበረ ሁሉ ይፈተናል የምንፈተናል። እና ሌላው ትልቁ ቻሌንጅ እና እንትን ብሎ ምንድነው አገልግሎት የገንዘብ ማግኛ ይሆነ ስለሄደ ስላገለገሉ ማግኘት ሳይሆን ስላገለገሉ እንትን ማለት ሳይሆን ለማግኘት ማገልገል የሚለው ነገር ስላለ በዚህ ዘመን እኔ እንደማ ለማግኘት ማገልገል ጥሪ ባይኖርህም ለማግኘት ማገልገል የሚል ነገር አለው። ይሄንን ስመለከት በጣም ከኛ ካለፍንበት አደገኛ ነው ይያስባል። ምክንያቱም የህይወት ጉዳይ ነው። እኛ በዶላ በመናምን በስር ኦኬ ሰርቫይቨር ገና አሁን ኖረናል። ይሄ ግን ጥራት በጣም የሚጠቀምበት ነው ለማግኘት ማገልገል ገንዘብ ለማግኘት ማገልገል በጣም ተቃራኒ ነው። እና ይሄን ነው ይሄን ፈጠራ ነው ማ ሌላው አይደለም የዘመናዊ መሆን ወይም ደግሞ ትሬንዲ መሆን ትሬንድ እንን ተከትሎ የሚሄድ የሚባለው ነገር ብዙ ጊዜ አገልጋዩ ቆሞ ብሎ ራሱን እንዳያስብ ያደርገዋል። ምክንያቱም አንድ ትሬንድ በዚህ ይመጣል እሱን ሳይጨርስ ይሄ ይመጣል። እዚህ ላይ የሰራው ስራ ጥሩ ነበር መጥፎ ነበር ለማለት እድል አያገኝም። ስለዚህ ይሄዳል by the time ሌላ ቦታ በሚደርስበት ጊዜ መስመሩን ለቆ ሊሆን ይችላል እና
አንዳንዶች አንድ ጥያቄ ጠይቀያሉ አንድ ጊዜ ሌሎችንም መጠይቅ መፈልገ በዚህ እድል ምንድን ነው? መዝሙር አገልጋይ ልሆን ይችላል ሆነ እግዚአብሔር ጥሩ ታለንት ሰጥቶ ሊሆን ይችላል፣ አስተማርቶ ሊሆን ይችላል፣ እግዚአብሔር ከኔ ጋር ሊሰራ የሚችል ይሆናል። ግን ጌታ መጥቶ አሁን በቃ ከዛሬ ጀምሮ አትዘምር፣ ሌላ ቦታ አሰማራሃለሁ ቁጭ በል ቢለኝ ለማቆም ፈቃደኛ ካልሆንኩኝ አሁን እኔን የያዘኝ አገልግሎቱ ይዞኛል። አገልግሎቱ ህይወት ሆነኛል ማለት ህይወት ብቻ ህይወቴን በዛ ለውጫለሁ ማለት ነው። ምንም ነገር እግዚአብሔር በእጃችን በሚሰጠን ጊዜ እግዚአብሔር አስቀመጥ ስለን ለማስቀመጥ ፈቃደኛ ካልሆን በስተቀር ችግር ውስጥ ነው ያለ ነው የሚለን ትላለ። ምክንያቱም ሌላ ሲቹዌሽን ይመጣል። እግዚአብሔር በሌላ መንገድ መጥቶ እንድናቆም ሊፈልገን ይችላል። በሌላ ነገር ሊፈልገን እንኳን አንገኝም። ምክንያቱም ያንን ይዘን ቁጭ እንላለን። እና ሁሉ ጊዜ አገልግሎት የየቀኑ ነው የሚል እምነት አለን። መዝሙር ዘማሪነት የየቀኑ ነው። ለጌታ መታዘዝ በር ክፍት መሆን አለበት። እና እንደዚህ ካደረገ አንድ ሰው መልካም ይሆናል። እቺን እፈራለሁኝ ካሪየር ይሆናል። ካሪየር ማለት ምንድነው? የሥራ መደብ መዝሙር የሥራ መደብ አይደለም፣ ለኔ አይደለም። እግዚአብሔር እንደመራ የምትሄድበት ነው እንጂ ዘማሪ ስለሆንኩ ይሄ ነው ብለን እናስቀምጠው ካሪየር። በጣም ቴንክ ዩ። በጣም ትልቅ ነገር ነው የነገሩን ጋሼ። ግን እንደው በመጨረሻ አሁን ከነገሩኝ ሐሳብ ጋር ይገናኛል፣ ግን አንድ ጥያቄ ላንሳሉት። ብዙ ሰዎችም ሲሉት ስለምሰማ ነው። እና ብዙ ሰው ድሮ ያለውን ነገር በጣም ማጉላት ይወዳል። ድሮ እንደዚህ ነው ይላል ብዙ ሰው። እና ዝማሬ ድሮ ቀረ፣ አገልግሎት ድሮ ቀረ ምናምን ጋር አያይዘው እንደዚህ ብዙ ሰዎች ይናገራሉ። እና እርሶ ዝማሬ ድሮ ቀረ ብለው ከሚያስቡት ወገኑት አይደለም። ምክንያቱም ዝማሬ ዛሬም አይቀርም፣ ጌታ እስከሚመጣ ማይቆም አይቀርም። አገልግሎትም ጌታ እስከሚመጣ አይቀርም። ችግር ሊኖር ይችላል፣ ማሻሻል ሊኖር እንትን ሊል ይችላል። ብዙ ጊዜ ግን ለሰው የሚታየው የተበላሸ ነገር ነው። ቶሎ የሚታየው በአይኑ የሚታየው የተበላሸ ነገር ነው። መልካሙ ነገር አይታይም። መልካም የሚሰሩ ሰዎች ውጪ ቶሎ አይታዩም። ምክንያቱም ራሳቸውን ደብቀው ጌታን ለማስከበር የሚፈልጉ ብዙ ሰዎች አሉ። እና እኔ በዚህ አልስማማም። ደግሞም ምንድነው ኃላፊነት የጎደለው አነጋገር ይመስለኛል። ምክንያቱም ምን ማለት ነው? ከዘማሪዎች መካከል የእግዚአብሔርን ስራ በታማኝነት የሚያገለግል የለም ማለት ነው? ዘማሪ ቀረ ስንል እኮ እነሱንም ይጨምራል። ስለዚህ ነው እግዚአብሔርን የሚወዱ ለጌታ እንትናሉ ሊሳሳቱ ይችላል። በተለይ ደግሞ ወጣቶች ከሆኑ ብዙ ነገሮች እንደውም ኃላፊነቱን መውሰድ ያለባቸው እነዚህ ሰዎች የሚያውቁ ከሆነ እነዚህ ሰዎች ለማቃናት ምን ስራ ሰርቻለሁ ብሎ መታሰብ ነው ያለበት። የተሳሳተ ከሆነ የተሳሳተውን ለማቃናት ነው እንጂ ዝም ብሎ ጥርግ አድርጎ ቀረ የሚባል ነገር እንደዛ ከሆነ አሁን አዎ በእናንተ ጊዜ ቀረ ብለው ሰዎች ሲናገሩ ትንሽ ቅር ይለኛል። ለምን መሰለ ቅር የሚለኝ? ልጆች አልወለድኩም ማለት ነው። እንደዚህ ከሆነ በእናንተ ጊዜ ቀረ ሲሉ ፍሬ አላፈራችሁም እንደማለት ነው። ስለዚህ እኔ ደስ የሚለኝ ምንድን ነው እናንተ የጀመራችሁትን ይኸውና ከነሱ ተምረው ከዛ ተምረው መልካም ነገር ካለ እሱን ጌታ ነው የሚያውቀው፣ ክሬዲቱንም ጌታ ነው የሚወስደው። ግን እናንተ የጀመራችሁት ይችን ጌታ ያስጀመራችሁ መልካም ነገር ከእናንተ ተምረው ይህን ነገር ሰሩ ቢባል ነው እንጂ ምን በእናንተ ጊዜ ቆመ የሚለው ነገር ምንድን ማን ነው የሚጠቅመው? ለእኛ ለራሳችን አላፈራችሁም እንደማለት ነው። ስለዚህ ያ ነገር ተገቢ አይደለም። ደግሞ ሁላችንም እኛም በዛን ጊዜ ሳናጠፋ አላለፍንም። ብዙ ያበላሸነው ነገር አለ።
እና ያጠፋ ሰው ካለ የተሳሳተ ሰው ካለ እኔም ካንተ ጋር ነበርኩኝ ብዬ ለመናገር ይችላል። ይሄን በመልበት ጊዜ ስህተት የለም ማለት አይደለም። ስህተት አለ፣ መስተካከል ያለበት ነገር አለ። አውቆም ያጠፋዋሉ፣ በስህተትም ያጠፋዋሉ። አውቆም የሚያጠፉትና በስህተትም የሚያጠፉትን የመለየት ኃላፊነት አለበት። አውቀም የሚያጠፉትን ለማቃናት መሞከር ያስፈልጋል። የተሳሳቱትንም ደግሞ ማስተማር ግዴታ አለ። ቤተክርስቲያን ይህን ማድረግ አለባት እንጂ ዝም ብሎ አለ አይደለም። ልጆቻችን እኮ እኔ ልጆች አሉ። ልጆቻችን ውስጥ እኮ አንዱ ደህና ነው፣ አንዱ እንትን ነው። ሁሉ ጊዜ ፐርፌክት አይደሉም። ስለዚህ እነሱን መያዝ ያስፈልጋል። እነሱም ያስፈልጉናል። እኔ እግዚአብሔርን አመሰግናለሁ። መዘምራን በአንዳንድ ጊዜ ይገርመኛል። እውነቴን ነው የምልህ፣ ይገርመኛል። እንዴት እግዚአብሔር አሁን ሰዎች ለምንድን ነው እኔ አንዳንድ ጊዜ እንደዚህ ሲናገሩ ለምን ከኔ የበለጠ ስንቶች አሉ? አሁን ስንቶች አሉ እግዚአብሔርን ያገለግሉ በስንት ዋጋ ይከፈለዋሉ። እና እንደዚህ መናገር ለወጣት አእምሮም ጥሩ አይደለም እና የሚል ሀሳብ ነው ያለኝ። እግዚአብሔር ይርዳን እንግዲህ ማስተካከል እንጂ መወረፍ መንፈሳል። በጣም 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 እውነት በጣም ከልቤ ነው የማመሰግነው። በጣም ጥሩ መልእክት አስተላልፈዋል ማለት ይችላለሁ። እና እንደው በመጨረሻ ግን ከመለያየታችን በፊት ለዚህ ዘመን ትውልድ ለእኛ ማስተላለፍ የሚፈልጉት ነገር ካለ እድል ስጦት። እንደ አገልጋይ የምላቸው ነገሮች ቶሎ ቶሎ ብዬ እናገር። አንደኛ እንደ አገልጋይ አይናችን ክርስቶስ ላይ ይሁን። መጀመሪያ ክርስቶስ አይናችን ክርስቶስ ላይ፣ አገልጋይ ላይ አይደለም፣ ቤተ ክርስቲያን ላይ አይደለም። እነዚህ ሁሉ ከዛ በኋላ የሚመጡ ናቸው፣ አገልግሎት ላይ አይደለም። ሁለተኛ አይናችን ህይወታችን ላይ እናድርግ። ምክንያቱም ክርስቶስ መጀመሪያ የሚፈልገው ህይወታችን፣ አገልግሎታችን ተጨማሪ ነው። ጌታ ይሞታልን ለአገልግሎታችን አይደለም፣ ለህይወታችን ይሞታል። ስለዚህ ህይወት ከአገልግሎት ትቀድማለች። አገልግሎት አንዳንድ ጊዜ ህይወትን የሚያጠፋበት ጊዜ ስላለ መጠንቀቅ ያስፈልጋል። ምክንያቱም ሩቲን ውስጥ ተገብተው ችግር ሊፈጠር ይችላል። የሌሎችን መቅረስ ከመሙላታችን በፊት የራሳችን መቅረዝ እንሙላ። እያበራን እንትን ሌሎቹን አበርተን እኛ እንዳንጠፋ መጠንቀቅ አለብን። አገልግሎትን የራስ አናደርገው። አገልግሎት የጌታ ነው። አገልግሎት የአካሉ ነው። ስለዚህ የኔ የምንለው ነገር የጌታ ሊሆን አይችልም። የጌታ የሆነ ነገር የኛ ነው ብለን መናገር እንችላለን እንጂ የጌታን ነገር ወስደን የኔ ብቻ ብለን የምናደርግ ከሆነ እግዚአብሔር አይከብርበትም። አገልግሎት እድል እንጂ መብት አይደለም። አገልግሎት እድል እንጂ መብት አይደለም። ማንኛችንም መብት የለንም፣ ይህን አገልግሎት የሚል ነገር የለንም። ምክንያቱም ሰጠ የሚለው ማን ነው የሰጠው? እኛ ሰርተን ያመጣ ነው አይደለም፣ አገልግሎት ነው አይደለም፣ ጌታ ነው የሰጠው። ስለዚህ ፕሪቪሌጅ ነው ለማለት ነው። በረከታችንን እንቁጠር፣ ግን አኮምፕሊሽመንት ምንድን ነው? ስኬታችንን አንቁጠር። ስኬትን መቁጠር ኩራት ላይ ወደ ኩራት ይወስዳል። የሰራው ጌታ ነው ብለን ብንሄድ ይሻለናል። ስኬታችንን የምንቆጠር ዝም ብለን የምንቆጠር ከሆነ ለራሳችን ቢልድ እያደረገን እንሄድና ለእግዚአብሔር ክብር መስጠት ነው። ካለ እኔ ስራ አይሰራም የሚል ነገር ውስጥ እንገባለን። በረከታችንን እንቁጠር፣ ስኬታችንን ግን ለጌታ እንተው እና እግዚአብሔር ይክብርበት ብለን እንለፈው እና ትዕቢት ትመጣለች። ትዕቢት ደግሞ ያው የሚያስከትለውን ቃሉ ነግሮናል። ታሪካችንን ለመጻፍ አንሄድ። ታሪካችንን እሱ ይጻፍልን፣ ጌታ ይጻፍልን። ምክንያቱም ለታሪክ ለመጻፍ በምንሄድበት ጊዜ ብዙ ነገሮችን እነካካለን፣ የጌታንም ክብር እነካለን። ስለዚህ
ስለ ታሪካችን አንጨነቅ። ጌታ ይጽፍልናል። የሚጽፈው ደግሞ በማይጠፋ መዝገብ ላይ ነው የሚጽፍልን። ስለዚህ እዚህ ያለን ነገር ሁሉ የፈለገ ሰው ቢሆን ከተወሰነ ጊዜ በኋላ ታሪኩ መረሳቱ ማይቀር ነው። ስለዚህ ለጌታ ሌላውን ለመምሰል ባንሞክር ጌታ እንዳለን እንደኛ ብንሄድ መልካም ይመስለኛል። የጌታን ክብር እንዳንሻማ መጠንቀቅ አለብን። ሌላ ማምነው ምንድነው? ስራዬን እሰራለሁ ስለ ውጤቱ ገና አልጨነቅም። እኔ በታዘዝኩበት እሄዳለሁ። ውጤቱን ማነው? ጌታ እግዚአብሔር ቃል እኮ የሚለው የሚያሳድግ ማን ነው ይላል። አይ የሚያሳድገው እሱ ነው። እኛ መስራት ነው። ከዛ በኋላ አሁን ፑልፒት ላይ ቆመን እንዘምራለን። ከዘመርኩ በኋላ ምንድነው ፍሬው ብዬ የምፈልግበት ነገር ምንድነው? እኔ የታዘዝኩትን አድርጌያለሁ። እኔ እስከዛ ድረስ ነው እንጂ ያንን ተከታተዬ አለ አይደለም። ይሄ ሆነ አለው ራሴን ከፍ ወይም ዝቅ ማድረግበት መሆን የለበትም። እንደ መዘምራንም ሁሉ ሌላ ለመዘምራን መናገር የምፈልገው ምንድነው? ብቻውን የተዘራች በቆሎ አታድግም። ትረጋግጣለች። የሚያርማት የለም፣ የሚቆፍርላት የለም። ማሳ ውስጥ ስትሆን ነው ተጠብቃ የምትኖሩ። ስለዚህ ቤት ይኖረን እንደ መዘምራንም እንደ ግል ዘማሪም እንደ ኳየርም ቤት ይኖረን፣ ቤተ ክርስቲያን ይኖረን። እንጠብቃለን። ህይወት ከሆነ እንትናችን ያ ነው። ካለዛ እንደ በቆሎዋ እንሆናለን የሚል ሀሳብ ነው ያለኝ። ሌላ ለመዘምራን መዝሙር ለሚጽፉ ሰዎች መናገር የምፈልገው ምንድን ነው? ቃላት የራሳቸው ክብር አላቸው። ማንኛውንም ቃል አንናገርም አባቶቻችን ፊት። ማንኛቸውንም እንትን ዜማ አንዘምር። እግዚአብሔር ፊት የምናቀርበውን ነገር ቃላቶቻችን የተከበሩ እንዲሆኑ መጠንቀቅ አለብን ለማለት ነው። ዝም ብሎ እንደ ቆሎ ጓደኛ አይደለም እግዚአብሔርን የምናናገረውና፣ ስለዚህ መዝሙሮቻችንም ያን ሪፍሌክት ቢያደርጉ ጥሩ ነው ብዬ አስባለሁ። እንግዲህ እግዚአብሔር ይረዳናል። ያው ስለጠራችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ሌሎቹን የሚያገለግሉትን በርቱ ለማለት ነው ፈልገው። እግዚአብሔር ይባርካቸው። እኛም በጣም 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 እውነት ከልባችን በጣም እናመሰግናለን። እንደው እኔ እርሶን ለማግኘት ከጀመርኩበት ጊዜ ጀምሮ ከደወልኩለት ቀን ጀምሮ ዛሬ እስከምንገናኝበት ድረስ በፍጹም ትህትና በአክብሮት ጥሬን አክብረው እዚህ ስለተገኙ እኔም በጣም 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 እጅግ አድርጌ አመሰግናለሁ። ከመለያየታችን በፊት በዚህ ዘመን ያሉ ዘማሮችን አሁን ከቅርብ ጊዜ ወዲህ የተነሱትን እንደው ምን ያህል ያውቋቸዋል የሚሉትን ልጆች እንደው ቼክ ለማድረግ ያህል ነው። እንደ ቻሌንጅ ነገር ነች። አንድ አራት ፎቶዎች አዘጋጅቼ ልዎታለሁ። ከመሀል የሚያውቁትን ፎቶዎቹን እያዩ ዘማሮቹ ማን እንደሆኑ ይነግሩናል። እንሞክራት እስቲ በደንብ ይዩት። ይሄ ዳዊት ነው። ዳዊት ነው። ይሄ ዳዊት ጌታቸው ነው። አሪፍ ነው። እሺ እንቀጥል። አላወኳትም። ፌናን ትባላለች። በጣም ጎበዝ ዘማሪ ነች። እንዳትነግርብኝ። እሺ እንቀጥል። እሺ እቺን ሲያቋታል። መልኳን እንጂ ስሟ እኔ ስም ጥሩ አይደለም። ኦኬ። አዎ ስሙ ስም በጣም አስቸጋሪ ነው ለእኔ። አላስታውስም። እንደው አይተውት ያውቃሉ ግን እንደው? አዎ አይቼ በዩቲዩብ ላይ እቺም ኢየሩሳሌም አየለ ትባላለች። ጄሪ ትባላለች። ጄሪ ታውቃለህ? ጎበዝ ዘማሪ ነች። ኦኬ። ይሄንን ሲያውቁት? አላውቁም። አላውቁም። እውነት? አባ እውነት አላውቁም። አዎ እውነት አላውቁም። ማን ነው እሱ? ይሄ ደግሞ ሳሙኤል ንጉሴ ይባላል። በጣም የተወደደ ዘማሪ ነው። አዎ አላውቁትም። አላውቁም። እሺ ኤፍ እንደምሰጠኝ ያለ ገብቶኛል። ይህንም አላውቀውም። ይህንንም በዩቲዩብ አጋጥሞ አላጋጠመም።
አላጋጠኝም። እሺ ይሄ ደግሞ ይሳኮር ንጉሱ ይባላል። በታስተዋውቁን አስተዋውቀና አላስተዋውቃችሁንም ስለዚህ በእናንተው ላይ ነው ማሳበበው። ነከተለው ግዜ ስም ያያዩ አደምጣለው ማለት ነው። አየ ዝም ብለ መዝሙሩን ብቻ ነው መስማው እንጂ መልክ ስማቸውን እንትናትል። አይ ነው ግን እንደው ጥሩነቱ ከመሃላቸው አንድኛው ምጥያቄ መልሰው ሱም አንድ ነገር እና በድጋሚ ጋሼ በጣም ነው ማመሰግነው። በጣም ልዩ አክብሮት አለኝ ለርሶ። በጣም ደስ ብሎኛል እንደዚህ ያለ ቆንጆ ጊዜ እንድናሳልፍ እግዚአብሔር ይሄን እድል ስለሰጠን በጣም ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። እግዚአብሔር ስራችሁን ይባርክ ያስፋችሁ። በርትታችሁ ስሩ። ብዙ ፍሬ እንደምታፈሩ ተስፋ አደርጋለሁ። በጸሎት ያስባችኋለሁ። በርቱ። እግዚአብሔር ይባርካችሁ። አሜን።